ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ላይ አፕሊኬሽን ኢንፎርሜሽን ምን ይመስላል፣ ያው ኢንፎርሜሽን ሲስተምን ምን አይነት አተገባበር ወይም ደግሞ በምን ቦታ ላይ እንጠቀማለን የሚለውን የምናየው ይሆናል። ስለዚህ ወደ ቀጥታ ወደ ትምህርታችን እንገባለን። ኢንፎርሜሽን ሲስተም ሀው ናው ቢካም ደ ሚንስ ፎር ዊች ዲፍረንት አይቲ ናብ ሰርቪስ አር ፕሮቫይድ ባይ ኦርጋናይዜሽን። ያው በዚህ ሰዓት ኢንፎርሜሽን ሲስተም ኦርጋናይዜሽኖች ምን እያደረጉት ይገኛሉ? የተለያዩ አይቲ ኢናብል ሰርቪሶችን በኢንፎርሜሽን ሲስተምን በመጠቀም ለህዝቦች ምን ማድረግ ጀምሯል? በማቅረብ ጀምረውበታል ይላል። ስለዚህ ኢንፎርሜሽን ሲስተም በሰዓት ኦርጋናይዜሽኖች ምን እያደረጉት ነው? አይቲ ኢናብል ሰርቪስን ለህዝቡ እያቀረቡበት የሚገኙበት ዘዴ ሆኗል ማለት ነው። ዲስ አይቲ ኢናብል ሰርቪስ አር ዩዥዋሊ ናውን አዝ ኢ ሰርቪስ። እነዚህ አይቲ ኢናብል ሰርቪስ የምንላቸው ምን በመባል ይታወቃሉ? በሌላ ስም ኢ ሰርቪስ ይባላሉ። አይቲ ኢናብል ሰርቪሶች ኢ ሰርቪስ በመባል ይታወቃሉ። ኢ ሰርቪስ are defined as the provision of public service using technology as a mode of service delivery. Now, ኢሰርቪስ የምንላቸው ምንድን ነው? ፐብሊክ ሰርቪሶች ወይም ደግሞ የተለያዩ አገልግሎቶችን ቴክኖሎጂን በመጠቀም የማቅረብ ሁኔታ ነው ኢሰርቪስ የምንለው። ማለት ኤሌክትሮኒክ ነገሮችን በመጠቀም የተለያዩ ፐብሊክ ሰርቪሶችን ማቅረብ ነው አስ ኤ ሞድ ኦፍ ዲሊቨሪ ማለት ነው። ፎር ኤግዛምፕል ባንክስ ፕሮቫይድ ባንኪንግ ሰርቪስ ስሩ ሞባይል ፎን ዊዛውት ደ ኒድ ቱ ጎ ቱ ደ ባንክ ብራንች። ያው ሞባይል ባንኪንግ እንደምንለው ቤቴ ውስጥ ሁኜ ለተለያዩ ለቤተሰቦች መላክ ብፈልግ ወይም ደግሞ ለልጆች ወይም ደግሞ ለተለያዩ ለዘመዶች መላክ ብፈልግ ውጭ ብዬ ቤቴ ውስጥ ምን ማድረግ እችላለሁ ማለት ነው? መላክ እችላለሁ ማለት ነው። ባንክ ሳልሄድ ምንም በመጠቀም ባንክ ቴክኖሎጂን በመጠቀም ምን አይነት ቴክኖሎጂ ተጠቅሜ ያለው ማለት ነው? የተለያዩ ቴክኖሎጂ ምርቶችን ተጠቅሜ ማለት ነው፣ ስልኬን ተጠቅሜ። ስለዚህ አሁንም ይሄ ኢሰርቪስ ውስጥ መካከል ባንክን አየን፣ ያለምንም ሄደን ባንክ ሳንሰለፍ ምናምን በስልካችን ብቻ ምን ማድረግ ማለት ነው የተለያዩ ነገሮችን እንጠቀማለን ማለት ነው። ይህም ደግሞ የኢሰርቪስ አንዱ ኤግዛምፕል ነው ማለት ነው። እና ወደ ታች የተለያዩ ኢሰርቪሶችን የምናየናል። መጀመሪያው ኢገቨርንመንት ነው። ኢገቨርንመንት ምንድን ነው ስንል ኤሌክትሮኒክ ገቨርንመንት ኦር ኢገቨርንመንት እንላለን። ይሄ ኤሌክትሮኒክ ገቨርንመንት ወይም ኢገቨርንመንት ያው ቅድምም ኢ ሰርቪስ አልን አይደለ? ይሄ ማለት ደግሞ ኤሌክትሮኒክ ሰርቪስ እንደማለት እንደሆነ አስተውሉ። ኤሌክትሮኒክ ገቨርንመንት ኦር ኢ ገቨርንመንት ኢዝ ዘ ዩዝ ኦፍ ኢንፎርሜሽን ሲስተም ቱ ፕሮቫይድ ኤሌክትሮኒክ ሰርቪስ ቱ ሲቲዘን ዊዝ ዘ ፐርፐዝ ኦፍ ኢንክሪዚንግ ኤፊሸንሲ ትራንስፓረንሲ ኤንድ ሲቲዘን ፓርቲሲፔሽን። ያው እዚህ ጋር ኢ ገቨርንመንት የምንለው ወይም ኤሌክትሮኒክ ገቨርንመንት የምንለው ኢንፎርሜሽን ሲስተም ተጠቅመን ለህዝቦች ምን ማድረግ ነው? ኤሌክትሮኒክ ሰርቪስን መስጠት ነው። ኤሌክትሮኒክ ሰርቪስን ደግሞ ሄድን እዛ አሁን ድርጅት ካለ እዛ ድርጅት ሳንሄድ ቤታችን ሆነን የፈለግነውን ነገር ማግኘት ማለት ነው። ስለዚህ ኤሌክትሮኒክ ገቨርንመንት የምንለው ኢንፎርሜሽን ሲስተምን በመጠቀም የተለያዩ ኤሌክትሮኒክ ሰርቪስን ለምን መስጠት ነው? ለህዝብ መስጠት ነው። ይህም ደግሞ ምን ሊያስገኝልን ይችላል? ይሄ ቅልጥፍና ሊጨምርን ይችላል፣ ግልጽነትን ይጨምራል፣ እንዲሁም ደግሞ የህዝቦችን ተሳታፊነት ምን ያደርጋል? ይጨምራል ማለት ነው። ስለዚህ the appropriate application of e-government allow for higher level of effectiveness and efficiency in governmental tasks. ያው የገቨርንመንታል ስራዎችን ወይም ደግሞ የተለያዩ በገቨርንመንት ውስጥ የሚሰሩ ስራዎችን ምን ለማድረግ ያገለግላል? ይሄ the appropriate application ማለት ተገቢውን የሆነ ኢ-ገቨርንመንት መጠቀም ወይም ደግሞ የተለያዩ ኢ-ገቨርንመንት ብለናል፣ የተለያዩ ቴክኖሎጂ ተጠቅመን ለህዝቡ ምን ማድረግ ነው ብለናል፣ ማድረስ ነው ብለናል አይደለ? ስለዚህ ኢ-ገቨርንመንትን በተለያዩ የገቨርንመንታል ስራዎች ውስጥ በምንጠቀምበት ጊዜ ምን ያደርጋለኝ? ይህ አንደኛ ኢፌክቲቭነስ ውጤታማነትን ይጨምርልናል፣ በትክክል ልንሰራው እንችላለን። እንዲሁም ደግሞ ምንድረግ ቅልጥፍናን ይጨምራል። ምን ውስጥ ይሄ በተለያዩ ገቨርንመንቶች ውስጥ ይሄ ኢ-ገቨርንመንት የሚባለው ወይም ደግሞ ኤሌክትሮኒክ ገቨርንመንትን በምንጠቀምበት ጊዜ የተለያዩ በዛ ውስጥ የሚሰሩ ስራዎችን ውጤታማ የሆነ ስራ እንድንሰራ ያደርጋል። እንዲሁም ደግሞ ያው ቅልጥፍናም ይኖረዋል ማለት ነው፣ ኢ-ገቨርንመንትን በተለያዩ የገቨርንመንታል ታስኮች ውስጥ መጠቀም ማለት ነው። ኢት አሎስ ኢምፕሩቭ ኤፊሽንሲ ኦፍ ኮሚኒኬሽን አመንግ ዲፍረንት ገቨርንመንታል ኦፊሻል ገቨርንመንታል ኦፊስ። ስለዚህ ይህም ደግሞ ያው እስካሁን ኤሌክትሮኒክ ገቨርንመንት ነው። ይህም ደግሞ ለምን ይጠቅመናል? አንደኛ
ይሄ በተለያዩ በግ አሁን ለምሳሌ የተለያዩ አንድ መስሪያ ቤት ካለ የተለያዩ ቅርንጫፎች ይኖራል አይደለ? በነዛ ቅርንጫፎች መካከል ጥሩ የሆነ ኮሚኒኬሽን ማለት ያው ኤሌክትሮኒክን ስለሚጠቀም ኮሚኒኬሽን ምን ይሆናል? ኢፊሽንሲ የሆነ ወይም ደግሞ በጣም ጥሩ የሆነ ያለ መዘግየት ሊሆን ይችላል። ያው ግን በወረቀት እንኳ ቢስተላለፍ መኪና ላይ በጣም ብዙ ነገር አለ። ግን በኤሌክትሮኒክ ወይም ደግሞ በተለያዩ አይቲ ቤዝድ በሆኑ ነገሮች በሚነጋገሩበት ጊዜ ይህም ኮሚኒኬሽን ምን ይሆናል? ኢምፕሩቭ ወይም ደግሞ በጣም እየተሻሻለ ይሄ ጥሩ የሆነ ኮሚኒኬሽን ይኖራቸዋል፣ በገቨርንመንታል ኦፊስም ውስጥ ማለት ነው፣ በተለያዩ ቢሮዎችም ውስጥ ማለት ነው። ዲፍረንት ኦርጋናይዜሽን ኤስታብሊሽ አን ኦርጋናይዜሽናል ፖርታል ቱ ፋሲሊቴት ኮሚኒኬሽን ቢትዊን ኦርጋናይዜሽን ኤንድ ዴር ከስተመር። ያው የተለያዩ ኦርጋናይዜሽኖች ወይም ደግሞ የተለያዩ መስሪያ ቤቶች ኦርጋናይዜሽናል ፖርታል የሚባለውን ኮሚኒኬሽን ምን አድርገውታል? ይጠቀሙበታል። ይህም ደግሞ ምን ለመፍጠር ነው ሲባል በኦርጋናይዜሽን በመስሪያ ቤቱ እና በእነሱ ደንበኞቻቸው መካከል ምን ለማድረግ ኮሚኒኬሽን ለመፍጠር ይጠቀማሉ። ማንን? ኦርጋናይዜሽን ፖርታል የሚባለውን ወይም ደግሞ ፖርታል የምንለውን የተለያዩ ድርጅቶች ከከስተመሮቻቸው ጋር ለመገናኘት ይጠቀሙበታል ይላል። ይህ ፖርታል ምንድን ነው ስንል ደግሞ ኤ ፖርታል ኢዝ ዌብ ቤዝድ ኢንፎርሜሽን ሲስተም ዳት ኮሌክት ኢንፎርሜሽን ፍሮም ዲፍረንት ሶርስስ ኢንቱ ኤ ሲንግል ዩዘር ኢንተርፌስ ሶ ዛ ዘ ዩዘር ካን ኢዝሊ አክሰስ ቱ ኦርጋናይዜሽንስ ኤሌክትሮኒክ ሰርቪስ። ያው ይሄ ፖርታል የምንለው ዌብ ቤዝድ የሆነ ኢንፎርሜሽን ሲስተም ነው። ዌብ ቤዝድ የሆነ ኢንፎርሜሽን ሲስተም ነው አንድ ያዙ እና ይሄ ደግሞ ፖርታል ምን ያደርጋል? የተለያዩ ኢንፎርሜሽኑን ከተለያዩ ነገሮች ሰበስብና ወደ ማን ያመጣልናል ማለት ነው? ወደ ዩዘር ወይም ደግሞ እኛ ተጠቃሚ ከሆነ ወደን ያመጣልኝና ከዛ በኋላ የፈለግኩትን ነገር እንድመርጥ የሚያደርግልኝ ነው ማለት ነው። ያ መስሪያ ቤት አለ፣ ያ መስሪያ ቤት ፖርታል ኦርጋናይዜሽን ፖርታል የሚጠቀም ከሆነ ያ ፖርታሉ ዌብ ቤዝድ ነው አለን። ይህም ደግሞ ይሄ ፖርታል ምን ያደርጋል ማለት ነው፣ የተለያዩ ኢንፎርሜሽኖች ይሰበስብና የተለያዩ ዲፍረንት ሶርሶች ማለት ይሰበስብና ወደ እኔ ያመጣልኛል፣ ወደ ተጠቃሚዎቹ ያመጣልኝ ማለት ነው። ከዛ ካመጣ በኋላ ያው ለተጠቃሚው በቀላል መንገድ ኦርጋናይዜሽኑ ምን አይነት ነገሮች እንደሚሰጥ እንዲያውቅ ይረዳዋል ማለት ነው። ይሄ ፖርታል የምንለው ያው እዚህ ጋር ፊገር 1.9 ናይሌ ሾ ደ ፖርታል ኦፍ ኢትዮጵያን ሚኒስትሪ ኦፍ ሄልዝ ደ ፖርታልስ ፕሮቫይድ ዲፍረንት ሄልዝ ሪሊቲቭ ሰርቪስ ቱ ሲቲዘን። ያው እዚህ ጋር እዩት ነው የሚለው ስዕሉን። ስለዚህ ያው በአጭር አማርኛ ፖርታል ለማወቅ ፖርታል መጀመሪያ ምን ትላላችሁ? ዌብ ቤዝድ የሆነ ኢንፎርሜሽን ሲስተም ነው። ከዛ በኋላ ምን ያደርጋል? የተለያዩ ኢንፎርሜሽንን ከተለያዩ ሶርሶች ምን ያደርጋል? ኮሌክት ያደርግልናል። ኮሌክት ካደረገ በኋላ ወደ ዩዘሩ ምን ያመጣል? ያመጣለታል አሴሲንግል ያመጣለታለኝ ከዛ በኋላ ያመጣለት ተጠቃሚው ደግሞ ምን ያደርጋል? የፈለገውን ነገር እንዲመርጥ የሚረዳ እንዲመርጥ የሚረዳው ነገር ነው ማለት ነው። የፖርታል የምንለው ኦርጋናይዜሽኖች ምን የሚያደርጉት ነው? የሚያዘጋጁት ማለት ነው። ስለዚህ ያው እዚህ ጋር እንዴት ፖርታል በተለያዩ ይሄው እና ፖርታል ኦፍ ሚኒስትሪ ኦፍ ሄልዝ ይሄንን ይመስላል። ላሳያችሁ በደንብ እስኪ ያው እና ይሄንን ይመስላል። የመጻፋችሁ ላይ በምታዩበት ጊዜ ያው ይሄንን ይመስላል ፖርታል ኦፍ ሚኒስትሪ ኦፍ ሄልዝ ማለት ነው። ለተጠቃሚዎቹ በምን ያደርግላቸዋል? እንዲያዩት ነው የሚደረው። በቃ ማለት እኔ ከተለያዩ ሶርሶች ኢንፎርሜሽን ኮሌክት አድርጎ ወደ ተጠቃሚ ያመጣለታል። ያው ተጠቃሚው ደግሞ የፈለገውን እንዲመርጥ ይረዷል። ያው እዚህ ጋር እንደምታዩት ምን ያደርጋል ብሎልኝ ኢሹ ዘ ዩዘር ካን ኢዝሊ አክሰስ ቱ ኦርጋናይዜሽን ኤሌክትሮኒክ ሰርቪስ። ያው የፈለገው የመስሪያ ቤቱን የተለያዩ ኤሌክትሮኒክ ሰርቪሶችም እንዲያደርግ ይረዳል፣ እንዲያገኝ ይረዳዋል። ምክንያቱም ዲፍረንት ሶርሶች ምን አድርጎለታል? ከተለያዩ ዲፍረንት ሶርሶች ምን ኢንፎርሜሽን አመቶለታለኝ። ከዛ በኋላ የፈለገውን መርጦ እንዲጠቀም የሚረዳ ነው ይሄ ፖርታል የምንለው ማለት ነው። ስለዚህ እሺ ሲቲዝን ካን ጎ ቱ ሙኒሲፓሊቲ ፎር ቢዝነስ ሬጅስትሬሽን አውቶ ሬጅስትሪ ኤንድ ፔመንት ኦፍ ታክስስ። ያው እዚህ ጋር ምን ይላለኝ ህዝቦች ወደ ይሄ መዘጋጃ ቤት ነው የምንለው። ህዝቦች ወደ መዘጋጃ ቤት የሚሄዱት ምን ለማድረግ ነው ስንል አንደኛ
ለመመዝገብ ማለት ቢዝነስ ካላችሁ ያንን ለማስመዝገብ ወይም ደግሞ ለመመዝገብ እንዲሁም ደግሞ ምን ለማግኘት ይሄ የመኪና ምዝገባ መኪናን ለማስመዝገብ ታክስ ለመክፈል issues of birth certificate የተለያዩ birth certificate ያው ስትወለዱ ምናምን የሚወሰድ አለ አይደለ ሄዳችሁ ማረጋግጫ እንደምንለው ማለት ነው ይሄ እሱን ለመውሰድ የበርት ሰርቲፊኬት ማለት የተወለደ ከሆነ ተወልደ ቤተሰቦች ሄደው ምናምን መዘጋጃ ቤት ልጅ እንደተወለደ ምናምን አድርገው እሱን በርት ሰርቲፊኬትን ለመውሰድ ይሄዳሉ የት መዘጋጃ ቤት ማለት ነው። እንዲሁም ደግሞ የተለያዩ እድሳቶችን ለማካሄድ ወደ ምን ይታሉ አሁን ለምሳሌ የቤት እድሳት የሚባል አለ ቀበሌ ቤት ስንትኖር ከሆነ ምናምን የተለያዩ ነገሮችን ለማሳደስ ምናምን የት ይሄዳሉ ማለት ነው መዘጋጃ ቤት ይሄዳሉ። እነዚህ ሁሉ ያው በእግራችን ሳንሄድ ወይም ደግሞ መዘጋጃ ቤት ሳንሄድ አይከናወኑም። ቢዝነስ የተለያዩ ቢዝነሶችንም ለማስመዝገብ ቢሆን የተለያዩ ብድሮች ለማግኘት ራሱ ቢሆን ይሄ ቢዝነስ ምናምን አግኝተን ወይም ደግሞ አምተን ብር ለማግኘት ራሱ ቢሆን እዛ መሄድ አለብን። መኪናችን ራሱ ማስመዝገብ አለብን ሄደን ማለት ነው። የተለያዩ ታክሶችንም ሄደን ነው የምንከፍለው። ስለዚህ ህዝቦችን ሁሉ ነገር የሚያከናውኑት ሄደው መሄድ ሄደው ነው ማለት ነው። መዘጋጃ ቤት ሄደው ነበር ማለት ነው። all forms of municipal service requests isn't to go to the municipalities in person ያው ስለዚህ እነዚህ ከላይ ያየናቸው ነገሮች ሁሉ ዜጎች እዛ ሄደው ነው ሊያገኙት የሚችለው ማለት ነው። all these services can however be automated and made accessible for citizens over the municipality web portal ያው እነዚህ ሁሉ ግን አሁን municipality web portalን በመጠቀም ማድረግ ይችላል ሳንሄድ ቤታችን ሆነን ማግኘት የምንችልበት ዘዴዎች ተፈጥረዋል ማለት ነው። adoption of e-government solution bring several benefits some of the benefits are ያው establishing trust between government and citizen ያው በገቨርንመንቱ እና እንዲሁም ደግሞ በዜጎቹ መካከል ምን ፈጥሯል መተማመንን ፈጥሮልናል ይሄ e-government መኖሩ ማለት ነው። እንዲሁም ደግሞ facilitating sharing of information and ideas between government agency and department of within the an agency ስለዚህ ይሄ electronic government መኖሩ ራሱ ደግሞ በመስሪያ ቤቶች ወይም ደግሞ በተለያዩ በመንግስት መስሪያ ቤቶች ምን ፈጥሯል ማለት ነው። ሼር ያደርጋሉ የተለያዩ ኢንፎርሜሽኖችን ማለት ነው ከአንደኛው between government agency ከአንደኛው government ኤጀንሲ ወደ ሌላኛው ዲፓርትመንት ወደ ካንደ ለምሳሌ ይሄ የሆነ ገቨርንመንት ኤጀንሲ አለ እንበል ከዛኛው በጣም አራት አምስት ቢኖረው በእነዛ መካከል ምን ፈጥሯል ኢንፎርሜሽንን በቀላሉ መንገድ እንዲቀያየሩ ይረዳል ማለት ነው። ይሄ ኢገቨርንመንት የምንለው ማለት ነው። allowing citizen to easily get government decision and policy through a free which institutional web portal ያው ሌላው ደግሞ ሲቲዝኖች በቀላሉ መንገድ መንግስት ምን ወሰነ የሚለውን እንዲሁም ደግሞ የተለያዩ ፖሊሲዎችን ካወጣ በኢንስቲትዩሽናል ዌብ ፖርታል በመጠቀም ምን እንዲያገኙ ምን አድርጓቸዋል ማለት ነው ረድቷቸዋል ማለት ነው። የተለያዩ ገቨርንመንት ዲሲዥኖችና ፖሊሲዎችን መንግስት ሲያወጣ በኢንስቲትዩሽናል ዌብ ፖርታል በመጠቀም ህዝቦች በቀላሉ መንገድ እንዲያገኙ ረድቷቸዋል ማለት ነው። reducing cost of running government service as the service and delivered online ያው ይሄ ምን ቀንሶልናል አንደኛ ወደ government services ወይም ደግሞ government የተለያዩ ወደ ተለያዩ መንግስት ተቋማት ምን ይድበትን ገንዘብ ምናምን ይቀንስልናል በታክሲ ሄደን ገና በባጃጅ ምናምን የሚለውን ራሱ ምን ልሆነን ቀንሶልናል ማለት ነው። ይሄም ደግሞ ምን በማድረግ ሰርቪስ ዲሊቨር በማድረግ በኦንላይን ነው ዲሊቨር የምናደርገው። ስለዚህ ይሄም ደግሞ ቤታችንን የፈለግነውን ነገር እንድናገኝ ያርጓልኝ የተለያዩ ኮስቶችን በመቀነስ ያው ምናወጣውን ገንዘብ በመቀነስ ማለት ነው። improving convenience of service delivery ያው እዚህ ጋር ምን citizens can easily access government service through their mobile phone for example customers can pay their menzil electronic bills through their mobile phone ያው እዚህ ጋር ምን ይላል ይሄ የተለያዩ
ኢምፕሩቪንግ ኮንፊደንስ የተለያዩ የኛን ይሄ የመኖራችንን አቋቋም እናርጎታለኝ አሻሽሎታል፣ ወይም ደግሞ ተመችቶ እንድንኖር ረድቶናለኝ። እንዴት ሲባል ሲቲዝን ምን ያደርጋሉ? በቀላሉ መንገድ የተለያዩ ሞባይል ፎናቸውን በመጠቀም ውሃ ለመክፈል ይሁን መብራት ለመክፈል ብሰት አለ አይደለም፣ መብራት ለመክፈል ከፈለገን ቤታችን ሆነን በቃ ተመችቶ እንደፈለገን መክፈል እንችላለን። አሁን ለምሳሌ መብራት ቢዘጋብኝ ሄጅ ገና አልከፍልም፣ ቤት ውስጥ ካለ በስልኬ ምን አደርጋለሁ ማለት ነው፣ እከፍላለሁ ማለት። ስለዚህ ኢምፕሩቪንግ ኮንቪኒንስ ወይም ደግሞ ምን አድርጎል ይሄ የኛ የየለት ኑሯችን ምቹ እንዲሆን እያደረገልን ይገኛል። በቀላሉ መንገድም እንድናገኙ ስለሚረዳ ማለት ነው። ኢምፕሩቪንግ ኮንቪኒንስ ሰርቪስ ዲሊቨሪ በቀላሉ መንገድ ስለምናገኘው የእኛን ህይወት ምን እያደረገ ይገኛል? እያሻሻለ ይገኛል ማለት ነው። ያው ኤሌክትሮኒክ ገቨርንመንት ምን ይመስላል የሚለው ነው። እዚህ ጋር አክቲቪቲ ዋን ላይ ሚኒራል ኤክስፕሌን ዘ ኮንሰፕት ኦፍ ኢ-ገቨርንመንት። ኢ-ገቨርንመንት ምንድን ነው አደለ? ኢ-ገቨርንመንት ምን ብለን አለኝ? ኢ-ገቨርንመንት የምንለው ኤሌክትሮኒክ ገቨርንመንት የምንለው የተለያዩ ኤሌክትሮኒክ በመጠቀም ለህዝቡ ምን ማድረግ ነው? የተለያዩ ገቨርንመንታል ሰርቪሶች ምን ማድረግ ነው? ማቅረብ ነው ብለናለች። ስለዚህ ያው እዚህ ጋር ጥቅሙም ከላይ ዘርዝር ነው አለኝ። እሱን ማየት ትችላላችሁ። የእኛን ህይወት ቀለል ያደርጋል፣ የምናወጣውን ብር ሊቀንስ ይችላል፣ ምክንያቱም ቤት ውስጥ ነው የምንጠቀመው እንደፈለግን ምናምን። እሱን ማየት ትችላላችሁ። ስለዚህ የዛሬ ቪዲዮችን ይመስል ነበር። ኢባንኪንግ ምን ይመስላል የሚለውን ደግሞ በቀጣይ ይሰራላችኋለሁ። እዚህ ጋር ጥያቄ ካላችሁ ጠይቁኝ። እጅግ በጣም አመሰግናለሁ።